بعجرة كترجع يمكن يوم أسرة دست يقوم ركنت أفس ببيتوش هجوت نقلنا كنترولان دم كلاكل عندهم هجاوين يجيبنا وجه نقد بمركز بعجرة كترجع يمي سب سبون قبيلة ما صدق يسافر كنيالو ورتش أسران دامت مرت يتقوا قامو يجمع يقوم ركنت أفس ببيتهم ين النصرة يجز كنيال يا جماعة جمرك كرنشاف سفبيت بوان أنت بطلعي يا كونتروباندنا هجوت نقلاي يتنكسكسو يالو أكلاتن كما كلاكل باشجر بهجاوي من قد دمو ينقد فكات أوتثو بيمبورت عندهم بيكسبورتنا بريلوش جزر فوتشلي مساتر يميفلجو أكلاتن دقافي على رجع يجنيال كهياسراند إري جمرو نورمالي كبفرنجوتشو بهياسراستين لما جمر يجزي በደቡብ ምዕራብ ቀጠና ውስጥ የኤክስፖርት ኢምፖርት ስራ ተጀመረ ማለት ነው። አሁን ላይ የኛ ቅርንጫፍ የጅማ ጉምሩክ ቅርንጫፍ እንግዲህ ያው ከ2011 ጀምሮ በትቆጥር ከ5 አመት በላይ ሆኗል። ስለዚህ የቅርንጫፍ አሁን ስኮፑን ያሰፋ የጅማ ኢንዱስትሪ ፓርክ አገልግሎት መስጠት ጀምሯል። በጅማ ኢንዱስትሪ ፓርክ ላይ ትልቅ ፓርክ ነው። ወደ 9 ሼዶች አሉ። ከ9 ሼዶች ውስጥ አሁን የተወሰኑ ሼዶች ተይዞ ኤክስፖርት አገልግሎት መስጠት ጀምሯል። ከዛ ውጪ በጅማ ጉምሩክ ስራውን ያሉት የጅማ ኤርፖርት መንገደኞች ጓዝ ላይ ፍተሻ በተወሰነ መልኩ የፍተሻ አገልግሎት ትራንዚት አድርጎ ለሚመጡት ላይ አገልግሎት ጀምረናል። እንዲሁም የሆሌ ጉምሩክ መቆጣጠሪያ የሚባል አለን። የገምቤላ ጉምሩክ መቆጣጠሪያ ጣቢያ እንደዚሁም ባሮቀላ ማታሃር ፓጋ ኩቡሪ ራድ ይያለን። ወደ 78 የሚሆኑ ጣቢያዎችን በስሩ አደረጃጅቶ ካረንትሊ ላይ ስኮፑን በዛልክ አሰፍቶ የቅርንጫፍ ጽሕፈት ቤታችን እየሰራ ይገኛል ማለት ነው። ጅማ ጉምሩክ በመቋቋሙ በጅማ ላይ የተጀመረው ምንድነው የጉምሩክ አገልግሎቱ የኤክስፖርት አገልግሎት ተጀምሯል ማለት ነው። ለምሳሌ ካረንትሊ አሁን የኤክስፖርት ሁኔታውን መረጃም ብናይ እነ ውሽውሽ ብላክቲ የሚባሉት እነ ጉመሮ ብላክቲ የሚባሉት ኢንዱስትሪ ፓርክ ውስጥ ገብታችሁ አይታችሁ እንደሆነ አግጃጃይን የሚባሉት ነሶሬት የሚባሉት እነዚህ ኤክስፖርተሮች እዛው ጅማው አጠገብ ላይ በጅማ ጉምሩክ ንም ዲክለር አድርገው አገልግሎት ያገኙ ያሉት ማለት ነው። ይሄኛው የኤክስፖርት አገልግሎት በሁለት አንግል ማየት እንችላለን። አንደኛው ለኤክስፖርተሮቹ ወጪን በቆጠበ መልኩ አቅራቢያው ባለ ጉምሩክ አገልግሎት ያገኙ ይሄውን በጣም ለሰዎቹ ወጪ ቀጥቦላቸዋል። በአቅራቢያ ባለው ጉምሩክ አገልግሎቱን እንዲያገኙ አስችሏቸዋል። ወደ መንግስት ሳይድ ላይ ብታይ ደግሞ ለመንግስት በርካታ ዶላር ያስገኙ ናቸው። እነዚያው ትልልቅ እንደ ኢትዮ አግሪሴፍት ውሽውሽና ጉመሮ ሻይ ቅጠል የሚባሉት በእኛ ቀጠና ውስጥ ነው ያሉት። ያው ኢትዮ አግሪሴፍት ሻይ ለማታቸው አንዱ ቦንጋ አካባቢ ያለው ውሽውሽ የሚባለው አንዱ መቶ አካባቢ ያለው ጉመሮ የሚባለው ትልቅ ምርት ነው ያለው። እነዚያውን በእኛ ብራንች ነው ዲክለር ያደርጉ የሚያስገቡት የሚያስወጡት። ሶ ለመንግስት በቀላሉ ቶሎ ቶሎ ኤክስፖርት በማድረግ ለመንግስት ምን ያንተ ዶላርን ያስገኛሉ ማለት ለራሳቸው ደግሞ ወጪያቸውን ይቆጥባሉ ግዚያቸውን ይቆጥባሉ። እነዚህ አሁን ቢያንስ አሁን ብናይ በየአመቱ በየወሩ እንኳን በሚሊየን የሚቆጠር ዶላር ይገባል ማለት ነው። ቢያንስ በየወራቶቹ አሁን ሪፖርቶቹን ገባብረን ብናይ በሚሊየን የሚቆጠር ዶላር ለመንግስት ያስገኙ ናቸው። በጅማ የጉምሩክ ቅርንጫፍ ጽ/ቤት ህገወጥ የንግድ እንቅስቃሴን ከመከታተል በተጨማሪ ወደ ሀገር ውስጥ የሚገቡና ከሀገር የሚወጡ እቃዎች ተገቢውን የጉምሩክ ስርዓት ማለፋቸውን ያረጋግጣል። አብዛኛው እዚህ እናገለግላቸው አሁን ላይ የፕሮጀክት ቃዎችና የተላላፊ ትራንዚት የሚባሉ ተላላፊ ትራንዚት ማለት ሪሊ ኢትዮጵያን እንደ መሻገራ አድርጎ ወደ ደቡብ ሱዳን ሚዱ ቃዎች ላይ ነው በአብዛኛው ቁጥጥር የምናደርገው። ትራንዚትን በተመለከተ እዚህ አካባቢ የነበሩ ቻሌንጆች ሰፊ ቢሆኑም አሁን ላይ የቁጥጥር ስርዓታችን በማጠናከር ቃዎቹ ከጅቡቲ ተነስቶ ከደቡብ ሱዳን እስከወጡ ድረስ የቅብብሎች ስራዎች ነው የሚሰራ። ቅብብሎች ማለት ሪሊ እኛ ማረጃ ሰራተኞች ከቃሊቲ አምሳሌ ቃሊቲ ሲደርስ ቃሊቲዎች መድረሱን በማረጋገጥ ወደዚህ ቃዎች እንዲጓዙ ይደረጋሉ። ከቃሊቲና ከጅቡቲ እንደተነሳው ማረጃኛ ጋር መጥቶ እኛ ልጆችም እነኚህ ቃዎች ይደረሱ
የሚል ጥያቄ ይዞ ይከታተላሉ ማለት ነው። እዚም አልፎ ጅማ ጋር ሲደርስ ባለበት ሁኔታ ደርሰው አልደረሰ የሚሉትን ማረጃዎች ውጫዊ ይባሉ አሉ። ለምሳሌ ተጠራጣሪ ነገሮች ካሉ ሬዲ በኋላ ማነሳቸው ነገሮች ይኖራሉ። ተጠራጣሪ ነገሮች ከሌሉና ይቃዎቹ በተነሱበት ልክ መድረሳቸው ከተረጋገጠ እንዲጎዛቸው ደገምብላ እንዲቀጥሉ ደረጋል ማለት ነው። ማለት አካላዊ የሚታዩ ነገሮች አሉ። ሲል ኮንቲነር ቁጥሮችና የመሰሰሉ ፊዚካሊ የሚታዩ ማረጃዎችን በማረጋገጥ ውሂድ ብሎ ወደ ገምቢላ እንዲሄዱ ደረጋል። ድጋሚ አሁንም ገምቢላ ሲደርስ መውጫ በሩ ከመድረሱ በፊት ገምቢላ መቀጣጣቢያ ላይ ያሉ ኢንተለጀንስና የትራንዚት ሰራተኞቻችን ይቃ ገምቢላ መድረሱን በትክክል አፕሩፍ ያደርጋሉ ማለት ነው። ፕሩፍ የሚያደርጉት በአካል ሄዶ ይቃውን በመፈተሽ ይቃው በትክክል ደርሷል የሚለውን ነገር ፊዚካሊ ካዩ በኋላ ወደ መውጫ በር ይልካል ማለት ነው። መውጫ በር ማለት ኦልሬዲ ሁለት መውጫ በር ተጠቅመው ነው የሚወጡት። አንደኛ የፓጋክ ኩብሪ የሚባል አንድ መቆጣጠሪያ ጣቢያ አለን እኛ ራሳችን። በሌላ በኩል ደግሞ መተሃር ቡርቤ የምትባል መቆጣጠሪያ አለች። በሁለቱም የሚወጡትን ነገሮች ወደ ሚሄዱበት ተሸኝቶ ጣቢያ ላይ ደግሞ ልጅ ሬዲ ሆኖ እንዲጠብቁ መረጃዎች ልውውጥ ይደረጋሉ ማለት ነው። ስለዚህ መውጫ ላይ ሲደርሱ ይሄ እቃ በትክክል መጥቷል አልመጣ የሚለው ነገር ደግሞ ኦፊሰሮቹ በትክክል ካረጋገጡ በኋላ እቃ ከሀገር እንዲወጣ ያደርጋል ማለት ነው። ከትራንዚት ጋር ተያይዞ በአብዛኛው እኛ የምንሰራው ኖርማል ትራንዚቶቹ እንዳሉ ሆኖ ማለት ነው። ለምሳሌ ኖርማል ትራንዚት ማለት አገር ውስጥ የሚቀሩ ትራንዚት እኛ ጋር ነው መድረሻቸው። የሱ ቁጥጥር ተደርጎ በመጡበት ትክክል ሆኖ ትራንዚት ቡድኑ እዚህ ያለን ያለውን ነገር ጨርሶ ወደ መጋዘን የሚባሉ አሉ፣ ወደ እነሱ ሂደታቸውን ጠብቆ እስከ ክሊራንስ ድረስ የሚሄዱበት አግባብ ይኖራል። በመጀመሪያ ያው ቀረጥና ታክስ ይከፈላል። የሚገባው እቃ ዝርዝር ሊስት ይደርሳቸዋል በሲስተም። ከዛን ያው አንድ ኮንቴነር ከዛ እንዲነሳ ፍቃድ፣ እዚህ ፍቃድ ሲስተም ነው የሚሰጡት እንትን አለ። ከዛን ከገባም በኋላ እዚሁ እንዲሁም ደርሶ እዚህ የመንገድ ወረቀት የሚባል ከዛን እሱን እዚህ ደግሞ ትራንዚተሮች አሉ። የትራንዚተር ሁሉም የራሳቸውን የተለያየ ስራ ነው የሚሰሩት። ከዛን እነሱ ደግሞ አገልግሎቱን ይሰጡናል ማለት ነው። ኮንቴነሩ መጥቶ በህጋዊ ነው አይደለም የሚለውን ፕሮሰሱን ይጨርሱና እንዲወጣ ይደረጋል ማለት ነው ወደሚሄድበት። ከዚህ ቀደም በሌሎች ጉምሩክ ቅርንጫፍ ጽሕፈት ቤቶች ይሰጡ የነበሩ አገልግሎቶች በጅማ ቅርንጫፍ አለመስጠታቸው በአሰራር ላይ ክፍተት ይፈጠረ ነበረ። ችግሮቹን ለመቅረፍ የጅማ ጉምሩክ ኮሚሽን የተለያዩ ጥረቶችን አድርጓል፣ አዳዲስ አገልግሎቶችንም አስጀምሯል። ይህም የአገልግሎት አሰጣጡን ቀልጣፋ እንዲሆን አስችሎታል። በፊት ከገቢ እቃ ቀረጥ የምንሰበሰብበት ሁኔታ አልነበረም። በእኛ የምታስበው ያው ኮንትሮባንድ አድኖ ይዞ ውርስ አድርገው ሂደቱን ጠብቆ ሽጦ ለመንግስት ገቢ ከማድረግ በገቢ እቃ ላይ ኖርማል ህጋዊ ስራ ተከትሎ ተደርጎ የሚገባ አልነበረም። አሁን ግን እነዚህ ቅድም የጠቀስኳቸው ድርጅቶች ትልልቅ ቀረጥ እየከፈሉ በጅማም ዲክለር እያደረጉ ለመንግስት የተወሰነ ገቢም እየገባ ነው ማለት ነው። በጅማ ጉምሩክ ላይ በሚሊዮን የሚቆጠር ገቢ እየገባ ነው። ቢያንስ በአንድ ሰነድ ወደ 10 ሚሊዮን 20 ሚሊዮን እያሉ ማስገባት የጀመሩበት ነገር ነው። ስለዚህ በመንግስት ሳይድ ብታይ ለመንግስት የሚገባ ገቢ በዚህ ደረጃ እየጨመረ ነው ማለት እንችላለን። ሌላ ጅማ ላይ የትራንዚት አገልግሎት ደግሞ የሚሰጥበት ሁኔታ አለ። የትራንዚት አገልግሎቱ በእርግጥ አሁን ከኤክስፖርት ከኢምፖርት ጋርም የሚገናኝ አገልግሎት ነው። ለየት ባለ ሁኔታ ግን ትራንዚት እንግዲህ ያው አንድ እቃ በጉምሩክ ቁጥጥር ስር ሆኖ ከሆነ መነሻ ወደ ሆነ መዳረሻ ጉምሩክ የሚሄድበት አሰራር ነው። በዛ ውስጥ መነሻ አለው፣ መተላለፊያ መስመር አለው፣ መዳረሻም አለው። በዚህ ሂደት ደግሞ ጉምሩክ ይፈቅዳል፣ ይከታተላል። ይሄ ፕሮሰስ ነው የጉምሩክ አገልግሎት የምንለው። በተለይ አሁን በእኛ ቀጠና ውስጥ በእኛ ብራንች ላይ የኤክስፖርትም የኢምፖርትም የኢንቴሪየም ወይ ደግሞ ኢንዋርድ ትራንዚት አውትዋርድ ትራንዚት ኢንቴሪየር ትራንዚት የሚላቸው አገልግሎቶች በተጨማሪ በልዩ ሁኔታ ተላላፊ ትራንዚት በእኛ ብራንች አልፎ ነው የሚሄደው። ተላላፊ ትራንዚት ማለት ሁለት ሶስት አገሮች ተስማምተው በአግሪመንታቸው መሰረት አንዱን አገር አቋርጦ የሚሄድበት ሁኔታ አለ ማለት ነው። ስለዚህ በጅቡቲ እና በእኛ አገር እንዲሁም ደግሞ በደቡብ ሱዳን መካከል ባለው ዲፕሎማሲ ባለው አግሪመንት መሰረት ወደ ደቡብ ሱዳን የሚሄዱ ከጅቡቲ ተነስቶ ወደ ደቡብ ሱዳን የሚሄዱ ተላላፊ ትራንዚት አገልግሎት ይሰጣል ማለት ነው። በእኛ ጣቢያ ቅድም ከጠቀስኳቸው
የላሬ ማታሪ የሚባሉት የሱዳን ጠረፎች በእኛው ቅርንጫፍ ስር ናቸው። በነሱ በኩል የትራንዚት አገልግሎት ይሰጣል ማለት ነው። ይቃዎቻቸው በአግባቡ ተፈትሸው ይወጣሉ። ሲመጡም በአግባቡ ደግሞ ሰነዱን ኮንቴነሮቹን ይመልሳሉ። ሰነዶቹንም ከመዝጋት ከመከታተል ጭምርም አገልግሎቱን እየሰጡ ነው። አሁን ኢንዱስትሪ ፓርኩ ላይ አክቲቭ ሆኖ እየሰሩ ያሉት አንድ 3 ድርጅቶች አሉ። ሁለቱ ድርጅቶች አቮካዶ ነው የሚያመርቱት፣ ኤክስፖርት ነው የሚያደርጉት። ከአርሶ አደሩና ከአካባቢው ማህበረሰብ አቮካዶውን እየሰበሰቡ አቮካዶ ዘይት ያመርቱና ኤክስፖርት ነው የሚያደርጉት፣ ወደ ስፔንና ጣሊያን ነው የሚያደርጉት። አንደኛው ቆይቷል ከጀመረ፣ አንዱ ቅርብ ጊዜ ነው የጀመረው። በተለይ ሶረት የሚባለው ድርጅት አሁን ቅርብ ጊዜ ስራ ጀምሯል። አክሻይጃን የሚባለው ድርጅት ትንሽ ቆይቷል፣ ኤክስፖርት እያደረገ ነው። እንግዲህ ይህ ድርጅት ከአካባቢው ማህበረሰብ ከአርሶ አደሩ እየሰበሰበ አቮካዶን ወደ ዘይት እየቀየረ ዘይት ነው ኤክስፖርት የሚያደርገው እና ለነሱ የኤክስፖርት ስራ እንሰራለን። ሌላ ደግሞ የባዮ ግሪን እና ማዳበሪያ ፋብሪካ የሚሰራ እንዲሁ የህንድ ድርጅት አለ። እሱ ምንድን ነው የሚሰራው? እዚህ የማዳበሪያ ስራ ይሰራል ከአቮካዶ ተረፈ ምርቶችን በመጠቀም። እሱም ገና የራሱን ሼድ እየገነባ ነው ያለው፣ ስራውን እየሰራ ነው ያለው። እሱም ለግብአት የሚያገለግሉ የትኛውንም ማቴሪያሎች እኛ ጋር ነው ዲክሌር እያደረገ በሲስተም እየታገዘ እቃ የሚያስገባው ማለት ነው። እና እነዚህን አገልግሎቶች እንሰጣለን። በቀጣይም ወደ ሼዱ የሚገቡ ተቋማቶችን ለማገልገል እኛ እንደ ጉምሩክ ኮሚሽን ሙሉ ሆነን በሲስተምም በሰራተኛ የሰው ኃይልም ፉል ሆነን ወደዚህ ቦታ ገብተን እየሰራንና አገልግሎት እየሰጠን ያለ ነው። ከጉምሩክ ጋር ያለው ከመጀመሪያውን ጀምሮ ኢምፖርትም ስናደርግም ብዙ ነገሮች ኢምፖርት እናደርጋለን። ስፔር ፓርቶች ይኖራል፣ ታንከሮችም፣ ማሸጊያዎቹም፣ የተለያዩ ማቴሪያሎቹን ለፋብሪካ ግብዓት የሚሆኑትን ኢምፖርት ስናደርግ በዋናኝነት ከነሱ ጋር ነው የምንሰራው። ልክ ቅድም እንዳልኳችሁ መጀመሪያም አንድ በስህተት የመጣ ማሽን ነበረ እና ወደ መልሰን ኤክስፖርት ለማድረግም ትንሽ ቻለንጂንግ ነበረ፣ ግን እነሱ ባገዙት እገዛ ቶሎ ያንን መልሰን ልከን ሌላውን አምጥተን ወደ ማሽን ተከላ እንድናረግን በደንብ ያግዙናል ማለት ነው። ሰውም እዚህ ዋን ስቶፕ መኖሩ በጅማ ብራንችም ውስጥም ያለው ለእኛ በጣም ትልቅ ግብዓት ነው ማለት ነው። ምክንያቱም በታይም አንጻርም ጋር ለአገልግሎትን ለማግኘትም ሌላ ሄደን ወደ አዲስ አበባ ወይ ጅማ ክሆን ከሚሆን እዚህ ጋር ያለው ለእኛ ለአገልግሎትም በጣም ትልቅ ሚና ያለው ነው የሚሆነው። ኤክስፖርት እናደርጋለን እና እቅዳችን ቢያንስ በወር 2 ኮንቴነር ኤክስፖርት ለማድረግ ነው። ኢምፖርትም ስለምንሰራ በሁለቱ በኩልም ለእኛ ከኛ ጋር አብረው ይሰሩ በጣም ትልቅ ግብዓት ይሰጥናል ማለት ነው። ህጋዊን የንግድ ስርዓት ተከትለው የሚሰሩ ዜጎችን የማገዝ ኃላፊነቱን እየተወጣ የሚገኘው የኮሚሽኑ ቅርንጫፍ ጽሕፈት ቤት ህገወጥ ተግባሮችን በመከላከል ረገድም የራሱን አስተዋጽኦ እያደረገ ነው። አንደኛ ኮምፒቲት እንዳያደርጉም ሊያደርግ ይችላል። በተለይ ህገወጥ ንግድ ትልቅ እንትን አለ። ለምሳሌ አሁን እኛ ጋር ኢቨን ራሱ ዋጋ ዝቅ ብሎ ሊሞላ ይችላል። ከኛ ልጀምርና ዋጋ ዝቅ ብሎ ሊሞላ ስለሚችል እኛ ምንድን ነው የምናደርገው? በሲስተሙ አሰስ እናደርጋለን እና ተጨማሪ ክፍያዎች የሚያስከፍል ካለ እንጠይቃቸዋለን እንዳስተካክሉ እንዳርሙም እናደርጋለን። ከዛ ውጭ ግን እንደ ኢንዱስትሪ ፓርኩ ያው ህገወጥ ንግድ የለም። አብዛኛው ኤክስፖርት ናቸው የሚደረጉት። አቮካዶ ዘይት ነው ሲወጣና ሲገባ እንቆጣጠራለን። እቃው ሲጫን በሚዛን ነው ተመዝኖ የሚሄደው። አክቹዋል ሚዛኑ እንትን ብለን ሚዛን ድረስ ሂደን ቼክ ተደርጎ ነው ኤክስፖርት የሚደረገው። እኛን ሲልድ አድርገን ነው የምንልከው። ሲልድ ተደርጎም ሲሄድ ጋላፊ ወይ በደወሌ ነው የሚወጣው። እዛ ደግሞ ስለ መውጣቱ ማረጋገጫ እነሱ ይሰጡናል ማለት ትራንዚት ሩቱን ጠብቆ የሚሄዱን ቼክ እናደርጋለን እና ማንኛውም አካል መቼ ተነሳ መቼ ወጣ የሚለውን ነገር ቼክ ማድረግ ስለሚችል በዛ ልክ ኮንትሮል እናደርጋለን። አሁን ደግሞ ተጨማሪ ሲልድ ለማድረግ ከአርቲፊሻል ኢንቴሊጀንስ ከኒስ እና ከኢትዮ ቴሌኮም ጋር በጋራ በመሆን የሲሲቲቪ ካሜራ እየተገጠመ ነው ያለው። ያ ምንድን ነው ቴክኖሎጂው ሲልድ ይደረጋል። እቃው ሲገቢም ከሆነ እዛ ቦታ ላይ ነው ተከፍቶ
ቼክ የሚደረገው ወጭም ከሆነ ደግሞ እዛው በካሜራ የታገዘና በቴክኖሎጂ የታገዘ ስራ እየሰራን ያለ ነውና ይሄ ምንድነው ከህግ ወጥ ንግዶች ጋር ምንም ንክኪ እንዳይኖረው ያደርጋል። የጅማ ጉምሩክ ኮሚሽን እየሰጠ የሚገኘውን አገልግሎት የበለጠ ውጤታማ ለማድረግ እየሰራ ቢሆንም በቅዱልክ መስራት እንዳይችል ግን እንቅፋት የሆኑበት ጉዳዮችም አሉ። በዋናነት ለጉምሩክ አገልግሎት እኛ እንደ ቻሌንጅ ያየን ያለ ነው የደረቅ ወደብ አለመኖር ነው። ለጉምሩክ አገልግሎት የደረቅ ወደብ በጣም ወሳኝ ነው። አሁን ብዙ አስመጪዎች ወደኛ ቢሮ ይደውላሉ። ኢቪን አንዳንዶችም በአካል መጥተው ይጠይቃሉ። እነሱ ምንድነው የሚያነሱት ደረቅ ወደብ አላችሁ ወይ? ያ ብቻ አይደለም። አሁን ጅማ እንደምታውቁት ጅማ ማለት ወደሞ ደቡብ ምዕራብ ቀጠና ውስጥኛ ሸፍነን ያለ ነው። ከአዲስ አበባ ወደ ሸፍነን ያለ ነው። አጠገባችን አዲሱ ክልል አለ፣ የደቡብ 11ኛው ክልል አለ። እስከ ወለጋ ድረስ ያሉትን ግባቶችን ብናይ ትልቅ የቡና ሪሶርስ አለ፣ ትልቅ የፍሩት ሪሶርሶች አሉ። ለኤክስፖርት ትንሽ ባሊው አድ ተደርጎ ኤክስፖርት ሊደረጉ የሚችሉ በጣም ብዙ ምርቶች አሉ። እነዚህ ምርቶች ምን ይፈልጋሉ? ከባህሪያቸው ደረቅ ወደብ ይፈልጋሉ። እና አንዱ እንደ ቻሌንጅ ያጋጠመናል ነው ደረቅ ወደብ ቢኖር የሚል ነው። ከዛ ውጪ ይሄ ኤክስተርናል ያለ ቻሌንጅ ነው። አሁን ያልኩት ደረቅ ወደብ ኤክስተርናል ያለ ቻሌንጅ ነው። ምናልባት አሁንም በተጨማሪ እንደ አልፎ አልፎ መኪናዎች ድክለት ተደርጎ መግባት ጀምረዋል። አሁን እኛ ጋር ተሽከርካሪዎች ድክለት ተደርጎ መግባት ጀምረዋል። አሁን እኛ ጋር ከመንገድ ትራንስፖርት እና ከባለድርሻ አካላት ሬጉላቶሪ ቦዲዎች ጋራ ለጥራት እና በእነሱ በኩል ያለውን የጉምሩክ ስነስርዓትን በመፈጸም ደረጃ የሚፈጽሙት የሚሰጡት ሰነዶች አሉ፣ ሰርቲፊኬቶች አሉ። እነሱን በቅርበት ለመስጠት አንዳንድ ትልቅ ተቋማቶች ወደ እኛ ቀጠና ውስጥ ያለመኖር ወደሞ ፈጠን ያለ አገልግሎት ያለመስጠት ሁኔታዎች አልፎ አልፎ ይታያሉ። እነዚህም እንደ ቻሌንጅ ነው የሚያጋጥመውን። ያልወጣው ንቃ ወጥቷል ሚለው ይህ መረጋገጫ እንዳይሰጥ በየጊዜ በተለይ መውጫ አካባቢ ያሉትን አመራሮቻችን አሰራሮቻችን ላይ የምናደርገው ቁጥጥር ይህ ሰንሰለት ውስጥ የገባ ነው ማለት ነው። ጅማ ፕሩፍ ያደርጋል፣ ገንቤላ ፕሩፍ ያደርጋል። መውጫ ላይ ያለው ሰው ደግሞ ኢቭን አሁን ላይ በአንድ ሰው ሳይሆን በኮሚቴ ጭምር አመራሩ ኢንቮልቭ አድርጎ እንዲሰራ ነው የምናደርገው፣ ስጋቱን ለመቀነስ ሲባል ማለት ነው። ስለዚህ አመራሩን ፎሎ አፕ ያደርጋል። ባይፈትሽ እንኳን ሄዶ በአካሉ መርቶ ሰነዱን መርቶ ለኦፊሰሩ፣ ኦፊሰሩ ደግሞ ትክክል ማየቱን ደግሞ ራሱ ፎሎ አድርጎ በኮሚቴ ነገር ሰርቶ ችግሩን ለመቅረፍ ነው ጥረት የተደረገው እና ባለፈው ያገኘነው ውጤት አንዱ እሱ ውጤት ነው ማለት ነው። ሞስት እቃው ሀገር ውስጥ ቀርቶ ባዶ ኮንቴነር ሲጓዝ ነው የተያዘው። ያ ማለት ደግሞ ኦልሬዲ እኛ ልጆች በሚጥሉት ሪስክ ማለት ነው። በሚጥሉት ሪስክ ማለት ኦልሬዲ ሲሉ ጋር ተያይዞ ጥርጣሬዎች ነበሩ። ሲሉ ራሱ ነው ምንም አልተነካም። ነገር ግን አንዳንድ ጉዳዮች ከሰነዱ ጋር ተያይዞ ሲሉ ሪማርክ ነገር የማድረግ አሰራሮች ናቸው የነበሩት እና ይሄ ነገር ሪስክ ያለው ተብሎ ሹፌሩ ፈተሽ ይባል። ሹፌሩ ዞር በማለቱ ሪስኩ ከፍ ሲል ምን ይደረጋል ማለት ነው ወደ ከፍተኛ ስጋት ተለውጦ ሲከፈት ኮንቴነሩ ባዶ ሆኖ የተገኘበትና እንደ ተቋምም ከፍተኛ ባክ ተደርጎ ትሬስ ተደርጎ ሰዎቹም የተጠየቁበት ማለት ነው። ኦልሬዲ እሱ በቁጥጥሩ የሚመጣውና ለቀጣይም እዚህ አካባቢ ያሉ ሪስክ ለመቀነስ ቁጥጥሩ ጠበቅ በሆነ መንገድ እንዲቀጥል ነው የምናደርገው ማለት ነው። ዋናው ነገር ምንድን ነው? እዚህ አካባቢ ኤሪያው ካያችሁ አግሪካልቸራል ኤሪያ ነው። አብዛኛው ኤክስፖርት የሚደረጉ ነገሮች እዚህ ጋር ይመረታሉ። ለቀጣይ ኢንካሬጅ የምናደርገው አሁንም እኛ የምናስተላልፈው መልእክት እዚህ አካባቢ ያሉ አግሪካልቸር እንትኖች ውጤቶች እዚህም ጉዳያቸው የሚያልቁ እዚህ ያልቁ፣ እዚህም እንኳን ባልቅ ደግሞ እኛ ከስተመር አገልግሎት የምንሰጣቸው ነገሮችን ኦንታይም ከስተመሩ በሚፈልገው ሰዓትና ደረጃ አገልግሎት የመስጠት ሁኔታዎችን አሁንም እንቀጥላለን ማለት ነው። ስራዎቹ የተስፋፉን ቢሄዱ እኛ አገልግሎትን ለመስጠት መጀመሪያም ሬዲ ነን፣ በሁሉም ነገር ማለት ነው። በሰራተኞቻችን በሁሉም ነገር ሬዲ ስለሆነ እኛ አገልግሎት ለመስጠት አሁንም ሬዲ ነን። ቀጣይም ይሄንን ነው የምናስቀጥለው ማለት ነው። ምክንያቱም በተለይ ኤክስፖርት ላይ
ያሉ ጉዳዮች ጊዜ የሚሰጡ ስላልሆነ በከስተም በኩል ያለውን ጉዳይ እኛም ጊዜ ሳንሰጡ ኦን ታይም የሆነ አገልግሎት ለመስጠት መጥረት እናደርጋለን ማለት ነው።